What's up guys? እንዴት ናችሁ? በጣም አስደሳች የሆነ ዜና ይዤላችሁ መጥቻለሁ። ምንድነው? ኢትዮጵያ ውስጥ MasterCard ማውጣት ይችላል። በጣም ገራሚ የሆነ ነው። ዌብሳይቱ hulecards.com ይባላል። እዛ ላይ ገብታችሁ ፕሪሚየሙን በመምረጥ ሪጅስተር ማድረግ ትችላላችሁ። ሙሉ ቪዲዮውን ኦብሊክ ቴክ ላይ ከሰሞኑ ለቅላችኋለሁ። ሜቢ አሁን ላይ ዌብሳይቱ በጣም ቢዚ ሊሆን ይችላል። ብዙ ሰዎች ይሄን ካርድ ለማግኘት እየሞከሩ ስለሆነ ማለት ነው። በዚህ ካርድ ምን ማድረግ ትችላላችሁ? በቀላሉ ምንድነው ማድረግ የምትችሉት? ካርዱን በመጠቀም የተለያዩ ኤፔ ላይ አማዞን ላይ ኦንላይን ላይ እቃ መግዛት ትችላላችሁ። ከየትኛውም አለ ማለት ነው። ሌላኛው ሁለተኛው ነገር ደግሞ ትልቁ ነገር ማድረግ የምችሉት ትምህርት ቤት ክፍያዎች ካሉባቸው ውጭ ላይ ስኮላርሺፕ መሞከር የምፈልጉ ከሆነ በዚህ ማስተርካርድ መጠቀም ትችላላችሁ። በጣም ምርጥ የሆነ ማስተርካርድ ነው። ሌላኛው ደግሞ በጣም ገራሚ የሆነ ነገር እነሱ ፕሮቫይድ የሚያደርጉት በ60 ብር ከ95 ሳንቲም ነው፣ $1 ማለት ነው። ዊችስ ሪጅስተር ሲደረግ ኢኒሻል ዲፖዚቱን ሳካፍለው ወደ 60 ብር ከ95 ሳንቲም ነው የሚመጣው $1 ፕሮቫይድ የሚያደርጉት። ስለዚህ በዛ ሪጅስተር ማድረግ ትችላላችሁ። ኢንሻል ዲፖዚታችሁ 5 ብር ነው። አይ ቲንክ ሬጅስትሬሽን ወደ 1200 ምናምን ብር ነው። ሬጅስተር ተደረጉ ፕሪሚየም ቨርዥን ማለት ነው። በጣም ምርጥ ነው። ማስተር ካርዱን ቨርቹዋል ካርዳችሁን ይዛችሁ ፈለጋችሁትን አይነት ክፍያ መክፈል ትችላላችሁ። ሌላኛው ደስ የሚለው መንገድ ደግሞ ምንድነው? ሁልጊዜ ፋይናንስ ላይ P2P ላይ ካወቃችሁ ሰዎች በ70 ምናምን ብር ነው የሚሸጡልን። ስለዚህ ይሄን ክሬዲት ካርድ በመጠቀም መግዛት ትችላላችሁ ማለት ነው። በማስተር ካርዳችሁ ኦንላይን ላይ የባይናንስ ኮይኖችን ደስ ያላችሁን ኮይን መግዛት ትችላላችሁ ማለት ነው። የዚህ እንግዲህ ፕሮሞ ኮድ ከሰሞኑ ይዤላችሁ መጣለሁ። እስከዛ እናንተም በራሳችሁ ሬጅስተር አድርጉ። ለማንኛውም ይመቻችሁ፣ ፎሎ አድርጉ።